2022 የኳታር ዓለም ዋንጫ ለማለፍ በመጀመሪያ ዙር ማጣሪያ ዛሬ በባህር ዳር ስቴዲየም ለሴቶን የገጠመው የኢትዮጵያ እግር ኳስ ብሔራዊ ቡድን ያለ ግብ 0-0 በሆናቸው ውጤት ጨዋታውን አጠናቀቀ። ከውጭ ክለቦች የመጡ ተጫዋቾች እንደነ ኡመዱ ኡኩሪ፣ አምበሉ ሽመልስ በቀለን ጨምሮ ቢኒያም በላይና ጋቶች ፓኖምን በመጀመሪያ አሳልፍ የተጠቀሙት አሰልጣኝ አብርሃም መብራቱ ከጨዋታው ሙሉ 3 ነጥብ ማግኘት ተስኗቸዋል። የመልሱ ጨዋታ በመጪው እሁድ ማሴሩ ላይ የሚደረግ ሲሆን ዋሊያዎቹ ምሽት ወደ ስፍራው ያቀናሉ። ከጨዋታው በኋላ የኢትዮጵያ ብሔራዊ ቡድን አሰልጣኝ ኢንስትራክተር አብርሃም መብራቱና የሌሴቶ አቻቸው ታቦ ሴኖንግ አስተያየታቸውን ሰጥተዋል። ብዙ ብልጫ አልተወሰደብንም፣ ብልጫውን ወስደናል እኛ። ነገር ግን የብልጫውን ወደ ውጤት መቀየር ላይ እሱ ላይ ስራ ሰርተን መሄድ እንዳለብን ነው የሚታየው። በተጫዋቾቼ የዘጠና ደቂቃ እንቅስቃሴ ደስተኛ ነኝ። የአቅማቸውን ሁሉ አድርገዋል። ሁለተኛ ደግሞ ተጋጣሚያችን ምን እንደሚመስል ለማየትም ጥሩ እድል የፈጠረልን ጨዋታ ስለሆነ በመልሱ ጨዋታ ያሉትን ስህተቶች፣ በተለይ አጨራረስ ላይ ያሉትን ስህተቶች አርመን ውጤቱን ቀልብሰን ለመምጣት የሚቻለን ሁሉ እናደርጋለን። የዛሬውን ጨዋታ እንደ መጀመሪያው አጋማሽ ነው የምንቆጥረው። ሁለተኛው አጋማሽና ወሳኙ ግጥሚያ ሌሴቶ ላይ ይጠብቀናል። በሜዳችን የምናደርገው እንደመሆኑ ጫና ውስጥ የሚከተንም ነው። ከቡድኔ ጋር ረጅም ጊዜ አልቆየሁም። ተጫዋቾቼ ተከላክለው ግብ ሳያስተናግዱ በመውጣታቸው ደስተኛ ነኝ። የኢትዮጵያ ብሔራዊ ቡድን ተጫዋቾችም በቴክኒክ ረገድ ብልጫ ነበራቸው። ያገኘናቸውን አጋጣሚዎች አልተጠቀምንም። ይህን ችግር በመልሱ ጨዋታ እንቀርፈዋለን።